ሰላም ጤና ይስጥልን ወዳጆችና ምርጣችሁ መተከታተሉን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን ዛሬ ያዘጋጀናቸው ዜናዎችና ሲደመጣችኋለን አበይት ርዕሶችን በማስቀደም ጀመርን። አገሪቷ በውጭ በኩል ድንብሮ አጥለቋቁሶ በሉዓላዊነት እሳት እየተለበለበች ነው። በውስጥ በኩል ህዝቡ አርስ በርስ እየተበላ እየተጨራረሰ ነው። የዚህ ችግር ዋነኛ ፈጣሪ መንግስት ደግሞ እስካሁን በመጣበት መንገድ ወያኔ ላይ በሚያላከከው ፕሮፓጋንዳም እያደነቆረ ነው። ይሄ ነገር መጨረሻው ወዴት ይሆን? ምክንያቱስ ምንድነው? እነዚህ ጥያቄዎችን ይዘን የኢትዮጵያ ህዝብ እስካሁን የመጣበትን በመጽፋፋት ላይ የተመሰረተው የፖለቲካ ሂደት መፈተሽ ያስፈልጋል። ዝም ብሎ እንደፈረስ መጋለብ እስከ መቼ ያዛልቃል? ሰው የሆነው ሁሉ ወደ ኋላ ዞር ብሎ ማሰብ ያስፈልጋል። ሰላም ጤና ይስጥልን በተለያዩ የዓለም አቅጣጫው ናችሁ በመከታተል ላይ የምትገኙ ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዛሬው የትንታኔ ዝግጅታችን ለአራት ዓመታት በተጋሩ ጥላቻ አንድ ሆና የቆየች መልሳ በተጋሩ ጥላቻ በመፍረስ ላይ የምትገኘው ጦቢያ የተባለች ሀገር በሰፊው እናስደምጣችኋለን። የዩቲዩብ ቻናላችንን ሰብስክራይብ፣ ሼር እና ላይክ እያደረጋችሁ እንድትከታተሉን ጋብዘናችኋል። መልካም ቆይታ። ኢትዮጵያውያን በታሪክ ዳር ድንበራችን አስነክተን አናውቅም ይላሉ። ዛሬ ግን ድንበራቸው በየቦታው እየተሸነቋቆረላቸው ማንንም ባሌ ግን እንደፈለገ ተናግረው እንደፈለገ የሚባልግባት ሆናለች። ኢትዮጵያ ነጻነቷን በማስጠበቅ የአፍሪካ ተምሳሌት ናት እያሉ ይወራሉ። ነጻነት ዛሬም ባዶ ጉራ ብቻ ሆኖ ቀርቷል። በድንበርም በፖሊስም የዚች ደካማ ሀገር ሉዓላዊነት አብይ አህመድ የራሱ ችግር የወያኔ ጥላቻ ውስጥ ደብቆ ሀገሪቱ ከውስጥም ከውጭም እሳት እያዘነበባት ነው። በእርግጥ ፖለቲከኞቹ የትግራይም ጥላቻ ያለባቸው ናቸውና ጉዳዩ የወያኔ ብቻም አይደለም። በውስጥ በኩል በፖሊሲ ህገወጥ መንግስት ሀገሪቷን እያመሳት ነው። በዚህም ሻዕቢያን የአረብ ሀገራትና የሌሎች የውጭ ኃይሎች አስገብቶም በጦርነትና የእርስ በርስ ግጭት መጠፋፋት ላይ እየተሳተፈ ነው። ይሁን እንጂ የዚች ሀገር ሊቃን ሁሉም ጣቶቻቸው ወደ ወያኔ በመቀሰር ላይ ናቸው። በተመሳሳይ መንገድ እየተጓዘ የተለየ ውጤት የሚጠብቅ ሞኝ ብቻ ነው ያለው አልበርት አንስታይን ኢትዮጵያውያንን አይቶ የተናገረው ሳይሆን አይቀርም ያስብላል። ኢትዮጵያውያን ተቻችሎ የኖሩ እንግዳ አክባሪ ቅብጥርሴ ይሄ ተራወሬ ጉራ ውሸት መሆኑን የሀገሪቷን ታሪክ ማወቅ አይጠይቅም። በእነኚህ አራት ዓመታት ብቻ የሆነው ማስታወስ በቂ ነው። ይኸው ዛሬም ህዝቧ እርስ በርስ በመጨፋጨፍ ላይ ነው። ኢትዮጵያውያን ለ27 ዓመታት ፍጹም የሚባል ሰላም ነበራቸው። ያኔ በወያኔ ጊዜም የህዝብ የሥልጣን ባለቤትነት እስከነ ክፍተቱም ቢሆን ይከበር ነበር። አሁን ህዝቡ ከመገዳደልና እርስ በርስ ከመጨራረስ ውጪ እዚች ሀገር ላይ ምንም አይነት ሚና የለውም። ስልጣኑም ለቅሶውም ተነቅቷል። የህዝቡ ሚና መገዳደል ብቻ እንዲሆን ያደረገው እንደ መንጋ ውሻ አንድ ቁራጭ ስጋ ጣል በማድረግ የሚጣላው አንድ ቁራጭ ንግግር ጣል በማድረግ የሚያባላ አጀንዳ መስጠት በቂ ሆኗል። የብልጽግና ባለስልጣናት ለችግሮቻቸው መሸፈኛ የሚጠቀሙባት ወያኔ የምትለው ቃል በመላሳቸው ተነቅሷታል። በእርግጥ እቺ ቃል ለአብይ ትልቅ ጥቅም ሰጥተዋለች። አብይ አህመድ ወደ ስልጣን የመጣውም ስልጣኑ ያስቀጠለውም በራሱ አቅም አይደለም፣ ወያኔ በሚጣል ፕሮፓጋንዳ ነው። ከጥላቻ ፕሮፓጋንዳ ውጪ የራሱ የፖለቲካ መስመር የሌለውም አራት ዓመት በስልጣን መቀጠል ችሏል። ብዙሃኑ ህዝብም በቀላሉ የሚሸወደው ከረሜላ ሰጥተህ ምሳውን የምትወስድበት ህፃን ሆነዋል። ስለ ለውጥ ሲነሳም አንድ የጌታቸው አሰፋን አስርላቸዋለሁ፣ ሌላ ጊዜ ደብረ ጽዮንን ከስሽ ያለው ሲላቸው ያጠፋውን ይረሱታል። እንደገና ደግሞ ህዝቡ የሆነ ችግር ላይ ሲነጫነጭ ጌታቸው ረዳን ሲጠራም ዝም ይሉታል። አቤ ሱፋትን ሲያስር ጎንደር በተኩስ ስትናጣ ደረጅ፣ አዲስ አበባ ደግሞ የነበረው ፈንጠዚያም ሌላ ነበር የነበረው። አብይ ከትግራይ ጋር ገጥሞ ተሸንፎ ራሱ ለአዲስ አበባ ልጅ እንደ ጀግና ነበር የሚታየው። ዛሬም ደራደራለው እያለም በጎን ደግሞ መፍታት ላቃተው ችግር ወያኔ የምትለዋን ቃል እየተጠቀመ ነው። የብልጽግና ስርዓት የኢትዮጵያን ህዝብ የፖለቲካ ህፃን አድርጎ መጠቀሙን ቀጥሏል። ህፃን ሲያስለቅስብህ ዝም ለማስባል ከረሜላ እንደምትሰጠው፣ ህዝቡ ሲያኮርፍም ወያኔን እንደ ከረሜላ ማቅረብ አሁንም ቀጥሏል። ዋነኛው የውስጥ የትርምስ ችግር የፖሊሲ ችግር የሚሆነው ቀድሞ በወያኔ ጊዜ ይከበር የነበረውን የህዝቦች የራስን እድል በራስ የመወሰን መብት በመጨፍለቁ ነው። አሁን ፖለቲከኞች ይወስናሉ፣ ያጨፋጭፋሉ፣ ያጋድላሉ። እናም ይሄ በ27 ዓመታቱ የጨለማ ዘመን ስላልታየም ወያኔም በሱባኤም ቢሆን እንዲመለስ የሚጸለይበት ዘመን ሆኗል። የዚህ ሁሉ ችግር መነሻ ምንድነው ከተባለም የተጋሩ ጥላቻ የወለደው ግፍ ነው። ሌላ ምንም ምክንያት የለውም። ተጋሩ ለዚች ሀገር ደማቸው ገብረው የትግል ህይወታቸውን መስዋዕት ያደረጉ ነበሩ።
በነዛ 27 አመታት የሀገሪቱ አድንበር እንዴት እንደተከበረ ማስተዋወስ ካስፈለገም በሶማሌ የአልሸባብን ግስጋሴ መከተም በሱዳንም የአማራን መሬት ተዋክቶ የተጠበቀ ነበር። በሰሜን ሻዕቢያን የቀለበሰም ወያኔ ነበር። አንዳንድ የለየላቸው ዘረኛዎች ወያኔ ድንበር ቆርሳ ሰጣም አባይ ጻህዬ የአማራን መሬት ሽጦ ሲይም መስፍን ባድመን ሰጥቶ ምናምን እያሉ ይጮሃሉ። እና አሁን ድንበር ያስደፈረ ያለው ማን ነው የሚለው ነው ጥያቄው። አሁን ደመቀ መኮንን ምን እየሰራ ነው? የነጻነት ተምሳሌት የሚባለው ዑነት ከሆነ ለምን በሱዳን ተወረብኛል ያሉትን መሬት ያስመልሱም? ምክንያቱም ደመቀ መኮንን የወያኔነት ወኔ ስለሌለው ሊያስመልስ አይችልም። ለ27 አመታት ተላላኪ ስለነበርኩ የአማራን ህዝብ ጥቅም አላስጠበቅኩም ያለው ሰውዬም አሁን ምን ነኝ ይሊሆን? የአማራም ህዝብስ ለስንት አመታት ነው በተላላኪዎች እየተመረ የሚቀጥለው? የወያኔ ጥላቻ የማዶንቆሪያ ፕሮፖጋንዳ መጠቀሚያም የሆነው አማራም ሌላ የተለየ ትግል ካልገባ በስተቀር ከሁሉም ህዝቦች ጋር ተጣልቶ በዚህ መንገድ መቀጠል አይችልም። ብልጽግና ለሚባለው የፖለቲካ ድርጅትና ላማለኝ በሰማይ አሳሰብ ይዞ የተነሱ አሃዳውያን የፖለቲካ ድርጅቶች በቀሰቀሱት ልክ በተግባር ሆኖ የተገኘው መጀመሪያም የአማራ ህዝብ ነው። ሀገሪቱ መፍረሷ አዲስ ባይሆንም የአፈራረሱ ሂደት ግን ከጊዜ ወደ ጊዜ በማይስተካከል ሁኔታ እየተወሳሰበ መጥቶም አሁን ሁለት መልክ ይዟል። አንደኛው ከመሃል ትፈነዳለች የሚል ነው። ምክንያቱም ህዝቡ እርስ በርስ እየተጨፋጨፈ ብልጽግናም ራሱ የትርምስ አካል እየሆነ ነው። ከውስጥ በኩል እንደዚህ የታመቀው ሲፈነዳም ከውጭ በኩል ደግሞ እየተኮማተረች ድንበሩ ሁሉ ዙሪያው ተሸራርፎ የሚቀረው 4 ኪሎ ብቻ ነው። ከውስጥ ትኮማተራለች፣ ከውስጥም ትፈነዳለች። በመጨረሻም ያልነቃ መሪና ህዝብ አብረው ይጠፋሉ። የዚህ ሁሉ ችግር መፍትሄው ከተጋሩ ጥላቻ መውጣት ብቻ ነው። ይሁንና የሉዓላዊነት ትኩሳቱ አሁንም እንደቀጠለ ነው። አንቺው ታመጪው አንቺው ታረጪው እንደሚሉት እንደ ኢትዮጵያ አይነት ጉዳይ ሲያጋጥማቸው ይሆናል። ሀገር ከሆነች 5 ዓመት ያልሞላት ትንሽዬ ሀገር የ3000 ዓመት ታሪክ ያላትን ሀገር ሉዓላዊነት ደፈረች። የሰው መሆኑ ዜናም ከወደ ደቡብ ምዕራብ በኩል ደቡብ ሱዳን የኢትዮጵያን መሬት ወረረች የሚል ነው። ኢትዮጵያውያን እንደሚሉት በታሪካቸው የሀገራቸውን ድንበር አስደፍሮ አያውቁም። ከዚህም አልፎ በድንበርም በነጻነትም ትግል የአፍሪካ ኩራት ሊሆን የሚችል ታሪክ አላቸው ነው የሚባልላቸው። ታሪኩ ግን ታሪክ ከመሆን የዘለለ አልነበረም። አብይ አህመድ ስልጣን ከያዘ በኋላ የሀገሪቱ ሉዓላዊነት በድንበርም በፖሊስም በከፋ መልኩ ለበርካታ ጊዜያት ሲጣስ ቆይቷል። የኢትዮጵያ ሉዓላዊነት በኤርትራ ትግራይ ላይ በሱዳን በአማራ በኩል ጅቡቲም እያንዣበበት እንደነበር ስንሰማ ቆይተናል። አሁን ደግሞ ተመሳሳይ የሉዓላዊነት ትኩሳት በደቡብ ምዕራብ በኩል ተለኩሷል። እዚህ ጋር አንድ ጥያቄ ማንሳት ይቻላል። ይህ የሉዓላዊነት ትኩሳት አዲስ ነው ወይ የሚል ነው። እንደ ብልጽግና ዘመን የኢትዮጵያ ሉዓላዊነት የተደፈረበት ወቅት የለም። የመጀመሪያውና ዋነኛው የሉዓላዊነት ደፋሪ ሻዕቢያ ሲሆን ይህ ግን በኃይል ሳይሆን በአብይ አህመድ አስተዳደር በጎ ፈቃድና የተፈጠረ የሉዓላዊነት ትኩሳት ነው። አብይ አህመድ የትግራይን ህዝብ ለመግዛትና ህወሓትን ለማጥፋት የሚረዳው መስሎት የሀገሪቱን ሉዓላዊነት ለሻዕቢያ በርግዶ ከፍቶለት ነበር። በዚህም ዓለምን በማጭበርበር የሰላም ኖቤል ሲሸለምበት፣ በሀገር ውስጥ የተፈጠረው ችግር ግን የከፋ ሆኗል። ከኖቤል ሽልማቱ ድራማ በመለስ ግን ሻዕቢያም የሀገሪቱን ሉዓላዊነት የደፈረው አንድም በድንበር ሁለትም በፖሊሲ ነበር። ትኩሳቱም የከፋ አድርጎ ሀገሪቷን እንዲለበልባት ያደረገውም ይኸው ነበር። በድንበር በኩል የገባው ሻዕቢያም የትግራይን ህዝብ ጨፍጭፎም ጀሪካን ሳይቀር ንብረቱን ዘርፈዋል። በመሃል ሀገር በአራት ኪሎ በኩል በፈጸመው የፖሊሲ ጣልቃ ገብነት የሀገሪቷን አንጡረ ሀብት ከመዝረፉም በላይ ሀገሪቷን ስርዓት አፍርሶም የአብይን መንግስት ሽባ አድርጎታል። በዚህ ብቻ ያላበቃው የኤርትራ ጣልቃ ገብነት በአፋርና በአማራ ክልል የራሱን ሚሊሻ በማሰልጠን ለሀገሪቱ ሰላም ዘላቂ ችግር ፈጥሯል። ሻዕቢያም በዚህ የሚያቆም አይደለም። ማተራመሱን ኢትዮጵያ ላይ ተክሎ ምስራቅ አፍሪካንም እያመሰ ይገኛል። ይሄ ሲሆን የአንዳንዶች መልስ ጉዳዩን ለሰላም ስኬት አድርጎ ማየትም አለም። በሌላ በኩል ሱዳንም በአማራ በኩል የሀገሪቱን ሉዓላዊነት መጣስ የአብይ ፍቃድ እንዳለው ነው የሚነገረው። ለዚህ ደግሞ ምስክሮቹ ራሳቸው ሱዳኖች ናቸው። ሱዳኖች የሀገሪቱን ድንበር ጥሰው አማራ የኛ ነው የሚሉትን መሬት ሲቆጣጠሩ መልሳቸው አብይ አህመድ ፈቅዶልን ነው የሚል ነበር። እውነታቸውን ይመስላል። እውነታቸው ያስመሰለው ደግሞ የትግራይን ህዝብ እንደ ጠላት በሚጨፈጨፍበት ወቅት የሱዳን ወራሪ ወንድም ህዝብ መደረጉ ነበር። በእርግጥ የሰሞኑ የደቡብ ሱዳን ወረራም የአብይ ፈቃድ ይኑርበት አይኑርበት አይታወቅም፣ ግን ያጠራጥራል። ምክንያቱም ወሬው የተሰማው ወረራው ከተፈጸመ በኋላም ዘግይቶ ነው። ታጋይ ስዬ አብርሃም ከጦርነቱ ቀደም ብሎ የጦርነት ጉሰማ ሲሰማም ማስጠንቀቂያ ሰጠም፣ እንዲህም አለም። ታንክና መድፍ ቆጥሮ ክብሪት መጫር አደገኛ ነው፣ በኋላ እሳት ራሱን ጭምር ነው የሚለበለበው አለም። እዚህ የተጀመረ ጦርነት ማብቂያው ድንበሩ አይታወቅም።
በሶሻል ሚዲያ የሚከሰከሰው ጦርነት እያየነው ነው። በዚህ ላይ እየተጨመረበት ሀገሪቱን የአከባቢ ጦርኛ ሁሉ የሚጨማለቅባት ኮማሪ ቤት ነው የምትሆነው። በሶሻል ሚዲያ ብቻ ሳይሆን በክላሽም ጭምር ነው የምንገዳደለው። ለማስፈራራት አይደለም ስለ ጦርነትና ስለ አከባቢው ካለው ዕቀት ነኝ ማለቱ መስማት ተገቢ ይሆናል። አከባቢ የክልል ግጭት አይደለም ፉል ፍለጅድ ጦርነት ነው የሚለው ድንበሩ አይታወቅም። አገራችን ሁሉ የአከባቢ ባለጌ የሚጨማለቅባት ኮማሪ ቤት ነው የምትሆነው። በሶሻል ሚዲያ ሳይሆን በከላሽን ነው እርስ በርሳችን የምንበዳደለው። በዚህ ሂደት ታንክ ቆርጦ ቆጥሮ መድፍ ቆጥሮ አሸንፋለሁ ብሎ በዚህ ሰዓት በዚህ አዳጋ በዚህ ክርቢት የሚጫወት ኃይል የትም ይኑር። እቺ የታጋይስ የአብርሃ ቃል ጠባላለችን። ምክንያቱም አቢ አህመድ ይህን ቃል ሰምቶ መጠንቀቅ ሲገባው ሳይጠቀምበት ቀርቷል። ተጋሩ የሌሉበትን መከላከያ ያያየች ኬንያም በኢትዮጵያ የተወሰደባትን የቀጠናውን ብልጫም በሙሉ ቆጥራ መቀበል የጀመረችው ከትግራይ ጦርነት በኋላ ነው። ከኢትዮ ቴሌኮም ትልቅ ገቢ ወሰደች። መሪዋ ኡሁሩ ኬንያታ አብይን በጅቡቲ የኢጋድ ስብሰባ ላይ ጨቅላ ብሎ በመስደብ አዋርደው ኬንያ የቀጠናውን ሀያል መሆኗን በሲስተም አሳየም። በሶማሊያም በቅርቡ ሰላም ባለማለት አብይን ማዋረድ ቀጠለበት። ሱዳን በጎንደር በኩል ከ80 ኪሎ ሜትር በላይ ወስዳም እያረሰች አምርታ ቢሊዮን ዶላር መሰብሰብ ከጀመረት አመት ከመንፈቅ አለፋት። ሌላም ተጨማሪ ቦታ ሰሞኑን መያዟን ሰማን። ጅቡቲ አፋር ክልል እየገባች አፋሮችን ገርፋ ሲላት ትመለሳለች ሲላት ትከርማለች። ሶማሌላንድ በርበራ ወደብ ላይ የነበረውን 19% የኢትዮጵያ ድርሻ አስቀረች። ደቡብ ሱዳን ከድንበሯ 150 ኪሎ ሜትር በላይ ወደ ደቡብ ኢትዮጵያ ገብታም የወርቅ ማምረቻ ስፍራ ይዛ ማምረት ከጀመረት ሁለተኛ ወሯን በወርቅ ሻማ ከበረች። በውስጥም ፋኖ ግብር የሚቀበል የሚዘርፍ የሚገድል የሚደፈር ሰው ያፈነ ገንዘብ የሚለቅ ማፊያ መሆኑ ራሱ መንግስት ነገረም። ሶማሌ ክልል ምስጦፌና ቤተሰቡ ከአልሸባብና ከሶማሊያ መንግስት ጋር ሆኖ በኢትዮጵያ ገንዘብ የተገዛውን ነዳጅ በኮንትሮባንድ እየቸበቸበ ነው። ታዲያ ኢትዮጵያም ጦርኛ የሚጨማለቅባት ኮማሪ ቤት አልሆነችም ወይ? ግራም ነፈሰ ቀኝ ግን የሉዓላዊነት ትኩሳቱ አዲስ ሳይሆን በትግራይ ህዝብ ላይ ወረራና ጄኖሳይድ በመፈጸም የተጀመረ ነው። ያኔ ሻዕቢያን በጋራ መታገል ብቻ ልነሮ የዛሬ የሉዓላዊነት ትኩሳት አይግልም ነበር። አንቺው ታመጪው አንቺው ታረውጪው እንደሚባለው የችግሩ ፈጣሪ ግን አብይ አህመድና የጥፋት የአሃዳውያን አጋሮቹ መሆናቸው ግልጽ ነው። አብራችሁን ስለነበራችሁና መሰግናለን። ጤና ይስጥልን።